سلام تینا استقلن ود تملكاتو تشاتشن هیوت وقتایی برنامه تشن آهن جمرال کنن تگار ابران من کویو آنیز گیری دالمون دیهم بال در رباي شمال سایلینو ابراتون دت کویو باکبروتن تیگالن من کند نامه داشمی من کند نامه کویشین تاگی اینگه دی زاری دمو یتلاعیو برنامه تشن یتلاعی حسابو تشل ناورازی تگین تنال استینگری به مجمریا بازی سامنت نابزی ورس دستان گرنو بولت شاس رسابات یه گاش ملاتو تا یه هلفت نبره. استی نگر من اندنا بره نه دیت اندنا بره استی لمست اوسن مکر. دیت اگی اندم تاکیو گاش ملاتو تا یه جنبری به کاس رزدین های زدین سکولت شاس رسابات یه نبره یه بیت کرستیان عباتنو مارینو گوریتولدو کدامای لسلاسی تمرتبیت تمرتون جمروی مجموعه درجه گندر فاسیله دست درسیدو تمرو که زیاب و حالا دکمون دگنامه تو بعد دی سبب به تجبر اد بذی به یک آدمویی تو تلکوم مسلت اینجا اینستیتیوت است به الکتریشیان نت سلت آنها وسدو که زیاب و حالا دکمو بیتو پیاریدیو تلک سراغشن سرتو سیاب کند دگنامه تو به من مهر نت يسرّك أن النامات متجابة دنبّرة بجودنا سبكت ودقيت عندما تا كزادجمو بسرّت أيام سمست كونجلا ويتكلم وهاي ليجار تجابتو سكالة الفتاح شودرس بقدس النبي تبارك تدار نورو أمس لجوتشن اندولدو هي كل تاريخ علنا عندنا آرات سیتل جوچن ولدال کاغلگلو تو انصارنگدی ستای که گیجک آلیو تبیت کرستیان مسرح آباد و چندوی نبرسونو کمرین نتو با شجر تتکی ماریوچن لامافراتی تدرگون هیدت یه دگفس او یه مزاف کدوس تمرتبیتو یک علم تمرتبیتو اتکالا اینکس کاسیوچن سیدگ فصل سیصد بعد درجه جاتو لایسی رداهی نورسون دخونه بر سمت مرنت راسوی اجلگله سون دخونه گدی گش ملاتو بگودله ملابتیو منم میگودله بوتاله هیدو سکت ماله تی میشلای نت سون دن بره که بیت کرستیان ماجلگلوت بخالا بزی بیتو پیکالیوت بیت کرستیان بکفتنی آمرار نت درجه اندسر را اندگنا یه مجمع ریاو یا ایتالیا ونگیلا ماینو چابیات کرستیانات برد فت بیسی قاقم کبادو تقبلو به کوسا کوساد درشتو به سوهایل درشتو آسکیدو بهولت تجربه قومون سیار رجعت یاد فت بیتیلک کن و دگرلو سرایه ده به کبریت شنی سونو نه به زمانو هلو من میآب کنو عمتاتی لیلوت عینت سو کسیوت ولی جوش داری بنگدو بته بیت کرستیان مرار بته بتله ایوبو تا وش لایالون آچو یا اونگه دیوالت چنین من دم من نکاو یا وقت تو یه توپ یا کالیوت بیت کرستیان وان نزافی دکتر سمون مولات یا عتو مولاتو تا یه جنبری خلا تینیال جنو بچنیم وند لجمال بچنیم وند لجنو یه بیت سبون نه یه بیت سبب آمی تبرک که بیت سبب و دتی یک علامت مستجی بگید جاک علیو تو بیت کرستیان که هولت یه مجموعه سیتون گل و یعنی مکه کل آن دانه چننا به منای نتیو تند سال فچ بزوس او میاک او سکزاری درس یه دوله چه متتقلی سکزاری درس بالله تا کم سو چللا مگو بینیتی متتقر یا شک میالات نات نه چننا بدام یه تبرکه سیتنات آنی گاش ملاتو که زیم بفیت تناغری ولو هاموسلی عرف روب لانی لمس الله ایسوسل کی یه دوولت چلینی ولت چونا بذم باینی لایزوره لز الیل گن باله بیتو از دعای یادت آره اندزی عینتی تو ولد دشکمی الله تناتنا که زمیو تولی جو چاچو بفریاک زایر بتبرکت دارستیالو بیت کرستیانانیه من رویالو اندم میتوانم یه توپی اگری وقت بیت کرستیان آخون تلویزیون بالا بیتون آلچ این تلویزیون کمتر درجه بکوساکوس بسواهیل کمتر درجه تانزار آنی وقت تو یه توپی اگری وقت بیت کرستیان وان نزد آفی دکتر سمعان مولات یه تجاوه تو مینا یه دبای میستر نو کفتنیانو نه یانگ دی یزی بیت سفرینو هیولو نگر یزی بیت سفرینو آو میدیا و نمیه تکتات تله ولگیزه میدیاو که
ካለው የዲጂታል ቴክኖሎጂ እንዳይጎድል በውጭ ሀገር ጉዞዎች ውስጥ ሁለት አመት ሙሉ ተጻጽፎ ስልጠና አምጥቶልናል አይደለኛ ስታፍ እንደገና በርካታ እዚህ ምንጠቀምባቸውን የሚዲያ ቁሳቁሶች ከውጭ ከተለያዩ አካላት ጋር እየተጻጻፈ ሲሄድ ተሸክሞ እየመጣ ዛሬ ህይወት ቲቪ ከነዚህ ከሚታዩ ዘመናዊ ዲጂታል ካሜራዎች ውጪ የበራሪ ካሜራ የድሮንም ባለቤት ነው። በዚህ ሁሉ ጥረት ውስጥ ዶክተር ስምኦን በቃ ያንበሳውን ድርሻ የሚወስድ ትልቅ ሰው ነውና ጋሽ ሙላቱ ጥሩ ሰው ሰጥቶናል። ያው እንግዲህ በህልፈቱም ቢሆን በህይወት ደግሞ ጥሏቸው ሄደ። ሌላ ደግሞ ባላደራ ሰጥቶናል። እንደገና ከስጋ ልጆቹ ውጪ ሌሎች እንግዲህ ባለፈው ወቅታያችን ወንድማችን ታምሩ ባሃጋ ቀርቦ የመሰከረውን ሰምተናል። ከህይወቱ ያየውን ዛሬሱ የጌጃ ቃልዮት ቤተክርስቲያን የሽማግሌሽ ጉባኤ ምክትል ሰብሳቢ ነው ታምሩ ባሃጋ። ግን እነጋሽ ሙላት ናቸው ወደዛ ጎትተው ስበው አብሮ እንዲቀመጥ አርገው ይያዳመጠ በእግራቸው ሰርቆጭ ብሎ ተምሮ እንዴት ለዚህ እንደበቃም አይተናልና የጋሽ ሙላቱ ታዬ ለልፈት ስናስብ እንግዲህ ልባችን ይነካል። ደሞም ደስ ይለዋል እንደው የሚቆጭ አይነት አይደለም። የጻድቁ ሞት እኔ ልሞት የሚለው እውነት እንደሆነ ታያለሽና ግባ መሬቱም ሲፈጸም ብዙም ባናለቅሶ በቤተሰቡ ዘንድ አልነበረም። እንደው ምትዬ ቀለም በመድረክ ላይ ተናግራ ነበርና ቃልም ስታካፍል ነበር ጠንካራ ነበረች። እስቲ አንድ የተቀነጨ በቪዲዮ አይተን እንመለስ። ሮሚ ምዕራፍ 13 ከቁጥር 11 እስከ 14 ድረስ በጌታ ስም አነባለሁ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራትም አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ለዚህ ዘመናችን ጌታ ሊመጣ የደረሰበት ዘመን ነው። ስለዚህ እንድንዘጋጅ ነው። እግዚአብሔር ረድቶት ከትላንትና ወዲያ ማታ ሁልጊዜ ማታ መጽሐፍ ቅዱስን ሳነብ አይተኛም እና ከትላንትና ወዲያ ማታ ቁጭ ብለን መጽሐፍ ቅዱስን ስጡኛ ለሰጠ ነው ወደ ሶስት ነው ወደ አራት ምዕራፍ ለረጅም ጊዜ አነበበ። የሚያነባው ደግሞ ያለ መነጽር ነው። በጣም ነው እኔ በመነጽር እንኳን እንደነጋገራል። አንብቦ ጨርሶ አብረን ጸልየን ራት በልቶ ወደ መኝታው ወሰዱት። ከዛ ሌሊቱን በሰላም አደረ። ጠዋት ሲነሳ ልብስ ሊለውጡለት ሲያዘጋጁት ባላንሱን መጠበቅ አቃተው፣ መቀመጥ አቃተው። ስለዚህ ከኛ ጋር የነበረች ምትረዳ ነርስ ነበረች እና ወደ ሆስፒታል እንወሰዳለች። አሁን እንደዚህ ሆኖ እንዴት ነው መኪና ውስጥ መግባት የሚችለው? እንደምንም አድርገው ወልቸር ውስጥ አስገብተው በሩ ጋር ደረሱት። በፍጹም ሳየው ይመለስ፣ አልጋ ላይ ያስተኙታል። አልጋ ላይ ተኛ። ምን የለ፣ ጭንቅ የለ፣ ጣር የለ። 10 ደቂቃ በማይሞላ ጊዜ ውስጥ እግዚአብሔር ሰበሰበ። ስለዚህ እግዚአብሔር መልካም አምላክ ነው። ወገኖች፣ እኔ ባዝን አምላኬን ያዝንብኛል ብዬ ፈራለሁ። ስለዚህ ለቅሶዬ በመጠኑ ነው፣ ሐዘኔም በመጠኑ ነው። እግዚአብሔር ያደረገው ነገር ከማስበው በላይ ስለሆነ እግዚአብሔርን በጣም አድርጌ ባርከዋለሁ። እንግዲህ ጸጌ እንዳየሽው ነው። ከዛ ውጪ ደግሞ ኢቨን ዶክተር ስምኦን ቤተሰቡን ወክሎ ንግግር ሲያደርግ ኢቲሲ በተደረገው የአስክሬን ሽኝት ላይ ልብ የሚነካ ሐዘንም ነበረ። ግን ደግሞ መንፈሳዊነትን ወደ እግዚአብሔር መሄድ የዘላለማዊነትን ነገር እንዴት ቀለል ባለ መልክ በቀልድ ግን ልብን ቆንጠጥ አድርጎ በሚይዝ ቁም ነገር መልክ ደግሞ የተናገራት አንድ ክፍል አለችና እሷን አይተን እንመለሳለን። አባዬን ሐዘን ለመካፈል ከኛ ጋር የመጣችሁ በቤትም እዚህም ባለው ፕሮግራም
መካፈል ብዙ የቤተ ክርስቲያን መሪዎች ብዙ ኃላፊነት ያለባችሁ ሰዎች እዚህ ስለመጣችሁ በቤተሰባችን ስም እግዚአብሔር ይባርካችሁ እግዚአብሔር ያክብራችሁ ለማለት እንወዳለን። አባዬ ከታመመ ስትሮክ ካገኘው 4 ዓመት ያህል ሆኗል። በቤት ማል ከጀመረ እስከዛ በጣም አክቲቭ ነበር። ያው ቀደም የተባለውን ሁሉ የሚሰራው እግዚአብሔር ጤና በሰጠው ጊዜ ነበር። ከአራት ዓመት ወዲህ ግን በአብዛኛው በቤት እንዲሆን የተገደደበት ጊዜ ነው። በጣም የሰጋንባቸው ጊዜዎች ነበሩ። መጨረሻው ነው ያልንባቸው ቀናት ነበሩ። እግዚአብሔር ግን በቸርነቱ ሌላ 4 ዓመት ጨምሮለት ከኛ ጋር እንዲሆን ስላደረገው አሁን ሀዘን ሳይሆን ደስታ ነው ያለን። እግዚአብሔር እድሜ ጨምሮ አብረን እንድንቆይ እንድናስታምመው እግዚአብሔር ስለረዳው በዛ በጣም እግዚአብሔርን ከማመስገን ውጪ የምናማርበት ነገር አይደለም። አባዬና እማዬ የተጋቡበት 60ኛ ዓመት የጋብቻ በዓላቸው ሁሉ ለማክበር እግዚአብሔር እድል ሰጥቷቸዋል። እዛም ይደርሳሉ ብለን አላሰብንም፣ ይሆናል ብለን አልጠበቅንም ነበር። ይሄ ሁሉ እግዚአብሔር ቸርነት ስለሆነ እግዚአብሔር በሱ ህይወት በሰራው ከታመመ ወዲህ ባደረገው ነገር ሁሉ ፍጹም ከልባችን ጌታን እናመሰግናለን። እግዚአብሔር ፈቃድ እንዲሆን ስንጸልይ ነበር፣ የሆነው እግዚአብሔር ፈቃድ ነው። ስለ አባዬ ለመመስከር ብዙ ሰዎች ስለመሰከሩ እኛ የተባለውን ከማጽናት በስተቀር አሁን ጊዜ ማባከን አንፈልግም። እንደዚህ ነው ማለት አንፈልግም፣ ግን የተባለውን ነገር በውጭ የተባለው በውስጥም በቤትም እንደዛው እንደነበረ ግን እንመሰክራለን። ስለ ትጋቱ ትንሽ ለመናገር ገና ልጆች ሆነን ሁለት ስራ ይሰራ ነበረ። ኢትዮ ቴሌኮም እየሰራ አንዳንዴ ሌሊት ሰርቶ ካካን ዳይሬክተር ነበር። ሁለት ስራ እየሰራ እኛን ትምህርት ቤት ለማስተማር አሁን ውጭ ሀገር ነው ሁለት ስራ የሚሰራው። ሌሊት ስራ እያደረ ቀን እየሰራ ለማስተማር እኛን ይተጋ ነበርና እረፍት የሚባል አያውቅም። ያው አሁን ህመሙን ቤት ያሳረፈው አንዳንድ ጊዜ ታሞ እያለ በጣም ሲካተትም ማረፍም እንደሚፈልግ ነገር መናገር የሚያቃተው ጊዜ ነበረ። ወደ ጌታ ለመሄድ ጉጉትም የነበረው ይመስለኛል። ስለዚህ እግዚአብሔር በራሱ ጊዜ ወደ ቤቱ ጠርቶታል። ኢዮብ ሲናገር እኔ ግን የሚቤዠኝ ያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከተፋ በኋላ በዚያን ጊዜ ከስጋ የተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ አይኖቼ ይመለከቱታል፣ ከኔም ሌላ አይደለም፣ ልቤ በመናፈቅ ዝሏል ይላል። ያ ናፍቆት ውስጥ የነበረ ይመስለኛል ጌታውን ለማየት ከዚህ እየደከመ ህመም እያሰቃየው በሰው እርዳታ ከሚደገፍበት ወጥቶ ጌታን ፊት ለፊት የሚያይበት ጊዜ የሚናፍቅ ይመስለኛል። እና የሆነው ያ ነው። ስለዛ ጌታን እናመሰግናለን። በጣም ከታመመ ጊዜ ጀምሮ በጣም ተደጋጋሚ የምትመጡ ሰዎች፣ የምትጎበኙ ሰዎች፣ የምትጸልዩ ሰዎች ነበራችሁ። መዘርዘር አንችልም። በቤት ሆነው ጊዜያቸውን ሰጥተው ያስታመሙ ሰዎች ነበሩ የደገፉን፣ እናቴንም ቤተሰቡንም። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን ለማለት እወዳለሁ። አባዬና ተወሰኑ የቅድሞ ወጌጃ ሽማግሌዎች የነበሩ ጡረታ ከወጡ በኋላ ቡና ይጠጡ ነበር እየተሰበሰቡ። መጀመሪያ የገስት ነበር የሚሰበሰቡት። ቡና ይጠጡና ተጫውተው የታመመ ሰው ይጎበኛሉ እየዞሩ። ከዛ በኋላ ደግሞ ከገስት ወጥተው ሌላ አንድ ኮፊ ሾፕ ደግሞ መገናኘት ጀምረው ነበር እና እዛ ቡድን አባል ከነበሩት ውስጥ አሁን የቀረው አንድ ሰው ወይም ለጋሽ ፈራው እንዳለው ብዙዎቹ ሄደዋል። እና ይሄ እኔ በእነሱ ያየሁት ሞት ወይ ሞጋ የታለ ሲሆኑ ድል መንሳት የታለ የሚለው በደንብ የሚለማመዱ ነበሩ። እዛ ቡድን ውስጥ ባይሆንም ጋሽ ላቀው የሚባሉ ነበሩ። እኔ ይሄንኩ ጊዜ እያንዳንድሽን ነው የምጠራሽ ይሉ ነበረ። አንተ ነው መጀመሪያ የምጠራው የተማመት ሰው ናቸው አሉ ተከትለው ሄዱት እና አንድ እህታችን የማዚ እህት ይሄንን ታቅ ነበርና አንድ ጊዜ እዚህ መታ ጎበኘቻቸው። ቡና ሲጠጡ አብረው ወጣት ሰው ደግሞ ይዘው አብረው ቡና ይጠጣሉ እና ምን አለች፣ እዛ ኮፊ ሾፑን ወደ ሰማይ ቤት ሲያዞሩት አልቀረውም።
አሁን አንዳንድ ይያሉ ይሄዱ ነው እዛ ይሄዱ ነው አለች ሌላዋ እህት ደግሞ ጋሽሙላት እዛ ሲደርስ አግኝተውት እስካሁን ምን ሰራ ነው የቆየው ሳይመት አይቀርም እና ሞትን የናቁ የምድርን ነገር የናቁ የሰማዩን ነገር የከበረባቸው ጌታን አገልግለው ተሰጥተው የኖሩ አባቶች ነበሩ። ዛሬ ስለ አባዬ የተባለ እንጂ ስለ ብዙዎቹ ከእሱ ጋር አብረው ያገለገሉት ሁሉ ተመሳሳይ ሕይወት ነው ያሳዩን። ስለ እነሱ ጌታን እጅግ አድርገን እናከብራለን። ከታመመ ወዲህ እኔ ፊልድም ስወጣ ስገባም ሁልጊዜ ጠይቀኝ፣ እንዴት ነው የት ነው የምትሄደው ደግሞ ምን አለ ቃልዮት? እስከ መጨረሻው የጌታን ነገር እግዚአብሔር ይመስገን እኔ ምኞት እንደሱ ወደ መጨረስ ነው። የለውላችንም መመኘው ያለ ነቀፋ ያለ መሰናከል ለራሳችን ሳንሆን ለጌታ ኖረን ከጨረስን እድለኞች ነን። እሱን ለሁላችንም ያርግልን። እሺ እንግዲህ ይሄን ይመስል ነበርና ጋሽሙላቱ ምንም የሚቆጭ ህይወት አልኖረም። ቤተሰቡ የተባረከ ነው። አሁን በቤተሰቡ ውስጥ ደግሞ የጋሽሙላቱ አገልግሎት ቀጥሏል። እትየቀለምንም ደግሞ አሁን ለትውልድ እንድትጸልይ በስክሪንም ብቅ እንድትል ብዙ ሰው እየጠየቃት ነው። ምክንያቱም አቅም አላት እስካሁን ድረስና ጸጋዋ እንዳለ ጠንካራ ሴት ናት። ጠንካራ ሴት ናት። ልጆቿም በጣም እንዴት ፈጥነው እንደተጽናኑ እዛ ቤት ስትሄጂ አሁን በቃ እግዚአብሔር ፈቃዱ እንደሆነ እና ፈቃዱ ይሁን ብለናል ብለው ሰጥተው እንደነበረና እግዚአብሔር ይመስገን እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን መስከረም ላይ ያስተናገደችው የመጨረሻው ሳምንት ላይ በ23 ሞቶ ነው። በ23 ወደ ጌታ ሄደ፣ በ24 ቀብሩ ነበረ። እና በዚህ መልክ የቤተ ክርስቲያን አባታችንን ጀግናችንን ሸኝተናል። አዎ እግዚአብሔር ይመስገን ስለሁሉ። እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞ እንደዚህ የእግዚአብሔርን ሐሳብና ፈቃድ አገልግለው የሚያልፉ ብዙ ሰዎች እግዚአብሔር ለቤተ ክርስቲያን ሊሰጠን በጣም እንጸልያለን። ስለሁሉ እግዚአብሔር የተባረከ ይሁን። እስቲ እንግዲህ አሁን ደግሞ ውድ ተመልካቾቻችን የኩሪፍቱ ማዕከልን ጉዳይ እስቲ ደግሞ እናነሳለን። እስቲ ምንድን ነው ያለው ነገር ሽሜ? እስካሁን ድረስ የኩሪፍቱ ጉዳይ ያው እንግዲህ በህግ እንደተያዘ ይታወቃል ነው። የተለያዩ ቤተክርስቲያኖችም የፊርማ ማሰባሰብ ፕሮግራም እንዳደረጉ እናውቃለን። እና እስቲ ይሄ ነገር ዝምታው እስከ መቼ ነው ብለህ ታስባለህ? እውነት ነው፣ እውነት ነው። እንግዲህ የኩሪፍቱ ማዕከል የወንጌላውያን አማኞች ሁሉ ንብረት፣ የወንጌላውያን አማኞች ሁሉ ጥሪት ሀብት ነው። የወንጌላውያን አማኞች ገዳም ነው። የስልጠና ማዕከል ነው። የምርምር ማዕከል ነው። እንደምታዩ ስነ ምህዳሩ የሰጠ ነው። እና የቤተ ክርስቲያን ደግሞ የእውነተኛ ሀቅም ነው። እና በአንድ ወቅት ስለ ኩሪፍቱ ቁጭት ያልነበረው የወንጌላውያን አማኝ አካል አልነበረም። እና በጣም ከፍተኛ የሚዲያ ንቅናቄ ነበረ። በጣም ከፍተኛ ቁጭት ነበረ። እጅ ለእጅ ተያይዞ የመጮህ ስለ ፍትህ ድምፅን ከፍ አድርጎ የማሰማት ጉዳይ ነበረ። ከተወሰነ ጊዜ ወዲህ ግን ተቀዛቅዟል። ምንድን ነው ጉዳዩ? ተቋጭቶ ለቤተ ክርስቲያን የተፈረደ እስኪመስል እሰይ በቃ እግዚአብሔር ይመስገን በጽድቅ ፈረደ ተብሎ የድል ማግስት ነው የሚመስለው። የአሁኑ ዝምታ ያስፈራል፣ ያስፈራል። ውድ የሕይወት ቲቪ ተከታታዮች፣ ይሄ ጉዳይ ያለው በፍርድ ቤት እኮ ነው። ብዙ ሊጸለይ፣ ብዙ ሊጮህ፣ ብዙ ድምፅ ሊስተጋባ፣ ስለ ፍትህ ድምፃችንን ከፍ አድርገን ልናሰማ ይገባል። ይህንን ስንል ደግሞ ምንም እየተደረገ አይደለም፣ እንደው በቃ ሁሉም ህዝብ ረስቶታል፣ ቁጭቱ የለም ማለት አይደለም። እንግዲህ ቅድም ስናነሳ እንደነበረው የፊርማ ማሰባሰብም ጉዳዮች በየቦታው አሉ። ድምፃችን ይሰማ ተብሎ ስለ ኩሪፍቱ አሁንም የሚብሰለሰል ህዝብ አለ። ግን አሁን ቀድሞ እንደነበረው በማህበራዊ ሚዲያው፣ በመደበኛው ሚዲያ፣ ሌሎች አብያተ ክርስቲያናትም ያንን የማድረግ ሁኔታ ቀዝቀዝ ብሏል እና የአንድ ሰሞን ጩኸት ያለፈ ይመስላል እና ይህን ነገር ማነሳሳት ይገባናል። እንግዲህ ለቃለ ሕይወት አባሎቻችን ብቻ አይደለም ይህንን የምንለው። ኩሪፍቱ ማዕከል የወንጌላውያን አማኞች ሁሉ ንብረት ነው። የወንጌላውያን አማኞች ሁሉ ቅርስ ነው።
እግዚአብሔር ለኢትዮጵያ ቤተክርስቲያን ለወንጌላውያን አማኞች የሰጠው ሀብት ነው ጥሪት ነውና ያ ነገር እንዲነሳሳ ጸሎት እንዲደረግ በማህበራዊ ሚዲያዎች ጩኸቶች እንዲሰሙ እኛ ኩሪፍቱን በተመለከተ ህይወት ቲቪ ሁልጊዜ ክፍት ነው ድምጻችንን እናሰማለን የሚሉ የሚመጡ መልእክት የሚያስተላልፉ ሰዎች ካሉ ሁልጊዜ እንጮሃለን እና በዚህ አጋጣሚ ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን የማዕከላት አስተባባሪና የኩሪፍቱ ማዕከል ስራ አስኪያጅ የሆነው ወንድማችን ኤርሚንም አመስገን እንፈልጋለን ትልቅ እንቅስቃሴ ያደረገ ማዕከሉንም በጥሩ ሁኔታ ይዟል ብዙ ተግዳሮቶችን እየተጋፈጠ ነው አንዳንድ ጊዜ ደግሞ የህይወት ጉዳይም ዋጋ የሚያስከፍልም ጉዳይ ይኖራልና እነዛን በሙሉ ይዞ ማገልገልና የእግዚአብሔርን ቤት እንዲቀጥል ማድረግ ራሱ ቀላል ነገር አይደለም። ይሄም ትልቅ ነገር ነው። ኤርሚያስን በዚህ አጋጣሚ ማመስገን እንፈልጋለን። እንግዲህ ወንድማችን ኤርሚያስ ግርማ ትልቅ ምስጋና ይገባዋል። እዚህ ያለውም ሊደርሺፕ ጠንካራ ነው አመራር አብረውታሉ። እሱም አይተኛም። በአዲስ አመት ዝግጅታችን የኩሪፍቱ ማዕከል ልማት አሳይተናል። በጣም የሚገርም ለውጥ ነው እየታየ ያለው። ብዙ መሰራት አለበት የሚቀሩ ነገሮች አሉ። ያ እንግዲህ የሪሶርስ ጥረት ነው እንጂ የራእይ ጥረት አይደለምና እያንዳንዷን የልማት ቦታ ረግጠን በአዲስ አመት ዝግጅት አስተላልፈን ነበር። አሁን ደግሞ በቅርቡ የኢትዮጵያ ቃለ ሕይወት ቲቪያችን ማዕከላት የሚል አዲስ ፕሮግራም ይጀምራል። ለመጀመር ፕላን ያደረገ ፕላን አድርጎ ዝግጅቶች እየተካሄዱ ነው። ከወንድማችን ኤርሚያስ ግርማ ጋር እየተነጋገርን እሱም በርካታ ሰነዶችን እያጠራቀመ በእኛም በኩል ቀረጻዎች አሉና እባካችሁ ስለ ኩሪፍቱ ንጩ ድምጻችንን እናሰማ ነው መልእክቱ። ትክክል ነው። የተለያዩ እንግዲህ እንደምታስታውሰው ባለፈው በዓል በነበረ ጊዜ አዲስ አመት ላይ የተለያዩ ሰዎች እዛ ሄዶ የመጠቀም እድል ነበራቸው። ይሄ ራሱ ትልቅ አንድ ቤተክርስቲያንቷንም ማዕከሉንም መርዳት ነው። ምክንያቱም ማህበረሰቡ ይጠቀምበታል የሚልን ልብ ለማየት ነበር የነበረውና አንተም እዛ ስለነበር ትልቅ ነገር እንደነበረ አስተውያለሁኝ። በጣም እግዚአብሔር ይመስገን ትልቅ ነገር ነው። ስለዚህ ባካችሁን ኩሪፍቱን ዝም አንበል። ዛሬም የኛ የትውልድን የማስቀጠልን ጉዳይ እናስብበት ልንወዳለን። ውድ ተመልካቾቻችን አሁን ደግሞ እንግዲህ የምናልፈው የህይወት ቴሌቪዥንን ጉዳይ አንስተን ይሆናል። እንግዲህ ህይወት ቴሌቪዥን በጣም ከባድ የሆነ ስጋት ተጋርጦበታልና እስኪ ስለዚህ ጉዳይ ሽምዬ። እውነት ነው እውነት ነው። እንግዲህ የኢትዮጵያ ቃለ ህይወት ቤተክርስቲያን ልሳን ነው፣ የወንጌላውያን አማኞች ሁሉ ልሳን ነው ህይወት ቴሌቪዥን። አሁን ስለ ኩሪፍቱ አውርተናል። ብዙ አበረታች ነገሮች እንዳሉ እግዚአብሔር ደግሞ ፍትህን እንዲሰጥ የምንጠይቅበት ጉዳይ አለ አይደለ? የኩሪፍቱ ጉዳይ አንዱ በልባችን ላይ ያለ ቁስል ነው፣ ቁጭት ነው። ህዝቡ ግን ሌላው ሊረዳም ምንፈልገው ዛሬ በዚህ በወቅታዊ ዝግጅታችን ደግሞ መናገር ምንፈልገው ህይወት ቴሌቪዥን ራሱ ስጋት ተጋርጦበታል። ብዙ ሰዎች አገልግሎት ፈልገው ይመጣሉ። ህይወት ቴሌቪዥን ጥሩ ጅምር አለ፣ ድክመታችንንም ይነግሩናል፣ የሚሻሻሉ ነገሮችን ደግሞ እግዚአብሔር ይባርካችሁም የሚሉ አሉ። ግን ይሄ ቴሌቪዥን ከአየር ላይ ለመውረድ እየተንገታገተ እንደሆነ ስንቶቹ ያውቃሉ? ይሄ ቴሌቪዥን ብዙዎችን ያስደሰተ አዲስ ራእይ ባይሆንም በትውልድ ቅብብሎሽ መጥቶ አሁን ደግሞ ያለው ሊደርሺፕ ጠንክሮ ጥሶ ወጥቶ ያቆመው ቴሌቪዥን ነው። አሁን የቴሌቪዥን እዚህ ያለው ዛሬ ቢሮ ውስጥ ያሉ መሪዎቻችን ጥንካሬም የእግዚአብሔር መርዳታ ስላለ ነው። 12 ሚሊዮን ህዝብ አላት ለምትባለው ለቃለ ህይወት ቤተክርስቲያን፣ ከ12000 በላይ አጥቢያዎች አሏት ለምትባለው ለቃለ ህይወት ቤተክርስቲያን በአመት 4 ሚሊዮን ብር የማይሞላ የአየር ሰዓት መክፈል አቅቶ ከአየር ላይ ለመውረድ እየተንገታገተ መሆኑን የህይወት ቴሌቪዥን ስንገልጽ በጣም በልብ ስብራት ነው። ብዙ ራእዮች ይዘናል፣ ብዙ ሰዎች ያስፈልጉናል። እድሜ ለመሪዎቻችን፣ እድሜ ለእግዚአብሔር። ግን ማቴሪያሎች እየተሟሉልን ነው። ከውጭ ሀገር ድረስ ዘመናዊ ዘመኑን የጠበቀ ዲጂታል አገልግሎት ውስጥ እንዴት መግባት እንደምንችል ስልጠና ተሰጥቶናል። በራሪ ካሜራ ድሮን ድረስ መያዝ ችለናል። ግን የምንከፍለው የአየር ሰዓት ክፍያ የለም። 4 ሚሊዮን የማይሞላ ብር አጥተን በኋላ ቴሌቪዥኑ ከአየር ላይ ቢወርድ እንደ ኩሪፍቱ ጅብ ከሄደ አይነት እንዳይሆን ተመልሶ መነሳት ከባድ ነው ጸጊ። ዛሬ ግን ገመናችንን አውጥተን አደባባይ ማስጣት የፈለግነው ግድ ስለሆነብን ነው።
ይሄ ቴሌቪዥን ውድ ተመልካቾቻችን ውድ የህይወት ቲቪ ቤተሰቦች ይሄ ቴሌቪዥን አደጋ ተጋርጦበታል። በዚህ አጋጣሚ ከዚህ በፊት ቃል የገቡት መዋጮ የከፈሉ ወገኖች እንዳሉና ቃልን እነሱን በጣም ነው እናመሰግነው እና ከብራለን። እግዚአብሔር ቢረዳን ዝርዝራቸውን አውጥተን ምስጋና እንለጥፋለን። ከዛ ውጪ ግን እያንዳንዱ የቃል የውታ ባልኮ አንዳንድ ብር ቢያወጣ 12 ሚሊዮን ብር ለቴሌቪዥን ሊሰበሰብ ይችላል ተብሎ ነው ታሳቢ የሚደረገው። እና ይህ አቅቶን 4 ሚሊዮን የማይሞላ ብር በአመት መክፈል አቅቶን ከአየር መውረድ ማለት በእጦት ወይስ በቸልተኝነት እና እንዳይቆጨን በኋላ እንዳናዝን ልብ ስብራት ውስጥ እንዳንገባ ለታሪክም ጥሩ አይሆንም። ቃለ ሕይወትን ይሄ አይመጥናትም አይመጥናትም። ትልቅ ቤተክርስቲያን ነች፣ ቃለ ሕይወት አይመጥናትም። እኔ ቤተክርስቲያኔ ነው ወዳለሁ። በሰማይ ቤት ቃለ ሕይወት ሌላ ሚል ስም የለም። ግን እኔ እዚህ ለመድረሴ በሕይወት ለመቆየቴ እቺ ቤተክርስቲያን እናት ነች እና ከሆነ ነገር ውስጥ አውጥታ እዚህ ጋር ያመጣችኝና እኔ ለዚህም ስፍራ መመጠን ሰው አይደለም። እግዚአብሔር ያገኘኝ በዚህ ቤተክርስቲያን በኩል ነውና ቁጭት አለኝ። ስለ ኩሪፍቱ ብቻ አናውራ፣ ቴሌቪዥናችን ካየር እንዳይወርድ እናስብ። ነገ ምንም አይነት ጫጫታና ቁጭት ቢበዛ ዋጋ የለው። ከወደቅን በኋላ ሳንወድቅ እንያያዝ። ሰሞኑን እንመጣላችኋለን፣ ፈንድሬዚንግ ፕሮግራም አለ። የዘንድሮ ያየር ሰዓት አልተከፈለም እስካሁን ድረስ። አዎ፣ ማስጠንቀቂያ ተሰጥቶናል። ይሄንን ፍለፊት መናገር እንፈልጋለን። ጸጊዬ፣ እንግዲህ ይሄ ነው ያለኝ መልእክት። እንደ ቃለ ሕይወት ትልቅ ሂውጅ እንደሆነች ቤተክርስቲያን ብዙ ሚሊየን ህዝብ አላት እንደሚባል ይሄንችን የምታክል 4 ሚሊዮን የማትሞላ ብር መክፈል ግን አቃተን ማለት በጣም እጅግ ከባድ ነው። ምክንያቱም እነሱ እንዴት አድርገው ካልኩሌት አድርገው እንዴት አትርፈው ደግሞ እንደሚያመጡ ስለሚያውቁት ማለት ነው። እኛ ህዝባችን ሀብት ነው፣ ሀብታችን ህዝብ ነው። ስለዚህ ሰው ሊረዳን ይገባል። አንዳንድ ክፍያዎች ደግሞ ስንጠይቅ እንግዲህ እንደ ቃለ ሕይወት ስለሚያስፈልጋት ነው። ሚዲያውን ለመደገፍ ደሞዝ ለመክፈል እንዲሁም ደግሞ የአየር ሰዓቱን ለመሸፈን ግዴታ ያስፈልገናል። ስለዚህ የተለያዩ አጥቢያ ውስጥ ያላችሁ ቤተክርስቲያናት፣ ቃለ ሕይወት ልትሆኑ ትችላላችሁ፣ ከቃለ ሕይወት ውጭ ልትሆኑ ትችላላችሁ፣ ይህን ቴሌቪዥን ግን የምትጠቀሙ የእግዚአብሔርን ቃል አግኝተናል፣ በዚህ ተባርከናል፣ ከተለያየው ከዚህ ዘመን ጩኸት ተገላግለናል የምትሉ ሰዎች ሕይወት ቲቪን እንድትደግፉ በአጽንኦት እንጠይቃችኋለን። በአጽንኦት ነው የምንጠይቃችሁ። ምክንያቱም ብዙዎች እየዳኑበት ያለ ቲቪ ነው። ይህንን አፋችንን ሞልተን ነው የምናወራው። ስለዚህ እግዚአብሔር ቃል እንዲቀጥል ለትውልድ ትናንት ያማጥንበት ነገር ዛሬ ሲመጣ እጃችን ላይ ሲገባ ድጋሚ መክፈል አቅቶን ወደኋላ እንዳንሄድ እዋካችሁ። ይሄ ተማጽኖ ጭምር ነው። ተማጽኖ ጭምር ነው። ትልቅ ቤተ ክርስቲያን የማይመጥናትን ውድቀት መውደቅ የለባትም። የእንትናን ቁስል ያየ ከዛ ይማራል እንደሚባለው፣ እሳት ውስጥ እጁን አይዘረጋም እንደሚባለው፣ እኛ ላይ ከአየር ላይ የመውረድ ዕጣ የማይደርስበት ምንም ምክንያት የለም ካልበረታን። እባካችሁ በጌታ ስም እንማጸናለን። ፈንድሬዚንግ አለን፣ ተሳተፉ። ይህን ቴሌቪዥን ከአየር ላይ ከመውረድ ተረባርበን እናድን። ዘላቂነት ያለውም ነገር ነው የሚያስፈልገው። ሁሌ እየለመንን መቀጠል አይሆንም። ስለዚህ እንደ ቤተ ክርስቲያን ቁባ ራሷን የምትከፍልበትን መንገድ እግዚአብሔር እስከሚሰጠን ድረስ ከጎናችሁ ነን፣ አይዟችሁ ልትሉን ያስፈልጋል። የእናንተ ድጋፍ ያስፈልገናል ለማለት ነው። ስለዚህ ይህን ያህል ካልን ደግሞ ወደ ቀጣዩ እናልፋለን። ሽብዬ፣ አሁን እንግዲህ የምናልፈው ወደ ወላይታ ነው። በወላይታ 16,000 ሴቶች ተመርቀዋል፣ የመሪነት ስልጠናም ተሰጥቷል። ይህንን ደግሞ ያደረጉት የተለያዩ ሴቶች ከተለያየ ቦታ ተሰብስበው ይህንን በዓል አክብረዋል እና እስቲ ምንድን ነው እዚህ ላይ ያለህ እይታ? እሺ፣ እንግዲህ በኢትዮጵያ ቃለ ሕይወት ቤተክርስቲያን የክርስቲያናዊት የደቀ መዝሙር አድራጊነት መምሪያ አለ። እዚህ ወንድማችን አለማየሁ አንጁሎ የሚያስተባብረው ማለት ነው። እና ያ የደቀ መዝሙር አድራጊነት መምሪያ በወላይታ በደቀ መዝሙርነት ዙሪያ ስልጠናና ትምህርት የወሰዱ 16,000 ሴቶችን በሶዶ ከተማ ስቴዲየም አስመርቋል። የህይወት ቲቪ ባልደረቦችም እዛ ተገኝተው ሄደው ቀረጻ አድርገው ተመልሰዋል። ከዛ ውጪ ደግሞ
መሪዎች ስልጣናም ተካሂዷል 16000 ሴቶች ምረቃት ተካሂዷል ባልና ሚስ ካናዳውያን እንዲሁም ደግሞ የደቀ መዝሙር አድራጊነት የዚህ የአፍሪካው ወንድማችን ዶክተር ኢሳያስ ኤርሳቦ እሱም የተገኘበት ነበር እነ አለማየው አንጁሎ ነበሩ ሌሎች የቃሌዎት አመራሮችም በዚያ ስፍራ ነበሩና ወላይታ ደምቃ ነበር በጣም ስቴዲየሙ ግጥም ብሎ በሴቶች በጣም የሚገርም ነው እንግዲህ በዚህ ዙሪያ የተለያዩ ወገኖች የሰጡትን አስተያየት ቀንጨብ ቀንጨብ አድርገን ተከታትለን እንመለሳለን እስቲ ወደዛ እንሂድ ከዛሬው ፕሮግራም ከዚህ ከደቀ መዝሙር አድራጊ ሴቶች ክብረ በዓል ከዚህ ከንቅናቄው ብንነሳ እንግዲህ መጀመሪያ በሴቶች አይደለም የጀመረው መጀመሪያ በመሪዎችና በመጋቢያን ጀምሯል በመሪዎችና በመጋቢያን ተጀምሮ የተሳካ መጣ ጤታማ የሆነ ለቤተክርስቲያን ጠቃሚ ሆኖ መጣ ከዛ በኋላ ደግሞ ወደፊት ታሰበና በሴቶች ብቻ እንዲጀመር ታስቧል በሴቶች ሲጀመር በአላማ ነው ለምን ሴቶች ብዙ ሰው በእጃቸው አለ ባለቤታቸውን ልጆቻቸውን ጎረቤትን ቤተክርስቲያንን የቤት ሰራተኞችን በተለየ መንገድ ሰዎችን ደቀሞች ምትለማድረግ እድሉ አላቸው ስለዚህ ከሴቶች ጋር ይሄን አገልግሎት መጀመር ሴቶችን ደቀሞች ማድረግ ብዙ ዘርፈ ብዙ መፍትሄ አለው ችግሮችን ይፈታል ብለን አመነናል ስለዚህ በሴቶች ተጀመረ ከዚህ በፊት ከ3 አመት በፊት 13000 ሴቶችን አስመርቀን ነበር በዚልክ እና ከዛ ቀጥሎ ባለ ጊዜ ደግሞ በተሻለ ሁኔታ ያንን ውጤት ካያን ጀምሮ ደግሞ ዋጋ መከፈል ተጀመረ በዚያ ነው አሁን ደግሞ ወደ 16000 ከፍ ያለው ይሄ ቁጥር ብቻ አይደለም እያንዳንዱ ሰው ትምርቱ ደርሶ እያንዳንዱ ሰው ተምሮ እያንዳንዱ ሰው በዚያ መንገድ ማለፍ ባለበት አልፎ ነው እንጂ ለቁጥር ለታይታ አይደለም እያንዳንዱ ሰው የራሱ መተሳሰሪያ የራሱ አጥቢያ የራሱ ቲም አለው ከዛ ነው እንግዲህ ዛሬ አሁን 16000 ለማስመረቅም ጭምር የበቃ ነውና ይሄ አገልግሎት ለቤተክርስቲያን ትልቅ አገልግሎት ነው አንደኛ ደቀሙ ዝምት ካላደረግን መስክረን እንኳን አድሶችን ብናመጣ የጌታ አይሆኑ ሰው የጌታ የሚሆነው ትክክለኛ መንገድን ተከትሎ ከጌታ ጋር ሲቀጥል ነው ለቤተክርስቲያናችን ካላት ስፋት አንጻር ደቀሙ ዝምርትነትን ማስቀደም ትልቅ ሚና እንዳለው ተረድተናል ህዝቡ ሁሉ ደቀሙ ዝምርት ከሆነ ህዝቡ ሁሉ ወንጌል ማይሰራበት ምንም ምክንያት የለም ሁሉ ደግሞ ወንጌል ከሰራ የወንጌል ስራ ከዚህ በፊት ከሚሰራበት ባይብል ይሰራል እና ለዚህ ነው አደባባይም ደግሞ ለማድረግ የታሰበው በአላማ ነው በአላማ ነው አስተማሪ የሆነ መልእክት ተጨማሪም እንዲያገኙ ነው ቤተክርስቲያኑ ደግሞ ተነቃቅታ እንድትቀጥል ነው ፕሮግራሙ ደግሞ አስፈላጊ መሆኑን እስከ አገር ሌሎችም ትምርት እንደወስዱበት ነው በዚህ ልክ ነው ይሄን ፕሮግራም ያደረግነው በትምርትና ስልጠና ክፍል ደግሞ ይሄ የደቀ መዝሙር ንቅናቄውን እንደ ዋና ፕሮግራም በማድረግ እንንቀሳቀሳለን በዚህ ትምርትና ስልጠና ዘርፍ ከመንቀሳቀሱ ትልቅ ፕሮግራሞች አንዱ የደቀ መዝሙር ንቅናቄ ፕሮግራም ነው ይህ ፕሮግራም በመጋቢያን በመሪዎች በሴቶችና በወጣቶች በአራቱም ዘርፍ በወላይታ በስፋት ይካሄዳል ፕሮግራሙን በመናካይድበት ጊዜ የምንከተለው ስልት አለ በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 2 ላይ አንተ ከነ የሰማው ለሎችም ማስተማር ለሚችሉ ለታመኑ ሰዎች አደራ ስጥ በመላው መሪ ቃል ተመስርተን የማባዛት ስራ እየሰራን እንገኛለን እኛ በቀጠና ደረጃ ይሄንን ስልጣና ስንሰጥ
كقطنا دعمو ودهبرتو تلاي ما إكلاتن حياة ما إكلاتن بمزج أجد بحياة ما إكلات يا أصلت إن سلت إن ينتن سلتنا إنك أيدالن النزي حياة ما إكلات لا يمسلتنو يا أصلت إن سلت إن يوش دعمو إن دعنا همسا بميهونو يسألوت ما إكلات علون بالنزي بسألوت ما إكلات يا أصلت إن سلت إن ينتن سلتنا يسلتنا علو كذي بزي مسرت كولاية كتنا كالوت بيت كريسان كميجينيو أتبيعوش عند سيت ترتا وده ما إكل بممتات بهمسا ما إكلات يانداندو أتبيع بيت كريسان ما سلتان يمتشلو عند سيت كان دات بيت ترانا سلتانون تقبلالج يسلتنا تشون دعمو وده أتبيعوا بمقصد أسرام سيتوتشن يما سلتان على فينت يسات أتار كسوه غير 16 نو مالتنو 16 يونو كاند شي اطبيا 16 شي سيتوچن دقمزرو بمادرك لهلت عامت سنا سلتن قويتنا بيچنينت انداي سماچو ايي بروغرام ودللوچ اندي تالالف لمادرك بيچاينن يملفاو انداتل بملاو ولايتا كسوه غير يميتغو ليلوچم اندالو بمايت بسراوا اندي تقتل لمادرك نو اندنيا وانا حساباچن ليروش دمو إهينن برنامج على سفلا جي برنامج نقوله مياسبو سوتش علونا النزية سوتش دعمو إهينن يسيتوتشن كبر بعال بمايت لميك أتلاو جزي لجزيابيرك علنا لسألوت إجاتشون إنديساتو لما نساساتنو بمجمريا جزيابير لزيكن سلابكان جزيابير النام سجنالن بزيك تما بولاي تاكتنا بتيبيا كارت بتكريستيان دك مزمور ادراغي ممريا بمياستوابرو بروغرام بكل سله تمرقوت سله 16000 سيت دك مزمور تگزابرنا امسگنالن يبيت كريستيانين اگلگلوت مولو يميادرگو وانگل مسبك بيچا ايدلم بماچس وانگل مراف 28 ك 18 اسك 20 انت تتقسو سوچ وانگل كسمو بهالا ود دك مزمورنت گبتو يدك مزمور تيوت ممار አለባቸው የተማሩትም ደግሞ ሌሎችን ማስተማር አለባቸውና ይሄንን እንደ ኢትዮጵያ ቃለ ሕይወት ክርስቲያን በጣም እየተሰራ ስላለ በተለይም የወላይታ ቀጠና ለሌሎችም ቀጠናዎች ሞዴል ምሳሌ በሚሆን መልኩ እየሰሩ ስላሉ በጣም ደስ ይለናል። የቤተክርስቲያንም ተልእኮ በዚሁ ይቀጥላል ማለት ነው። ይሄ ነገር ሰዎች ደቀመዝሙር ሲሆኑ ጥቅሙ ለመንፈሳዊ አገልግሎት ብቻ አይደለም ለምኖርበትም አከባቢ ለቤተሰብም እንደገና ደግሞ ለሀገርም ጠቀሜታው እጅግ የጎላ ነው። በተለወጠ ህይወት መኖር በተለወጠ ህይወት ማገልገል ያስፈልጋልና ይሄንን እንደ ኢትዮጵያ ቃለ ሕይወት ክርስቲያንም በሌሎችም ቀጠናዎችም የተጀመሩ ስራዎች አሉ አጠናክረን የምንቀጥል ይሆናልና እንግዲህ ጸጊ ይሄንን ይመስል ነበር። ወደፊትም እንግዲህ ወላይታ ጠንክረው እንዲቀጥል ወላይታ ቀጠና ከህይወት ቲቪም ጋር በዚህ መልኩ መስራታችን እንደምንቀጥል እውነት ነው። እንግዲህ ከወላይታ ጋር ብዙ ከዚህም በኋላ ብዙ እናሰባቸው ፕሮግራሞች አሉ። እግዚአብሔር በሰጠን እድልና ጊዜ በብዙ ነገር እናገለግላቸዋለን ብለን እኛም ተስፋ እናደርጋለን። ከዛ ውስጥ ግን የገረመኝ የሴቶች አስተያየት ነበር። ሴቶች ምን ያህል በመማር ውስጥ እግዚአብሔርን ቃል በማወቅ ውስጥ ቤትን ቤተሰብንና እንደዚሁም እንደ ሀገር ያላቸውን ተጽዕኖ በጣም ሲናገሩ ገርሞኝ ነበር። 16000 ማለት ቀላል አይደለም። እና በጣም የገረማቸው ፈረንጆቹም እንግዲህ መጣው እዛ ሲናገሩ የነበረው ነገር ይሄንን ስቴዲየም በሙሉ በዚህ መልክ በሴቶች ተሞልቶ ማየት እንዲሁም ደግሞ እናቶች መሬት ላይ ራሳቸውን ጥለው የእግዚአብሔር ነገር በጣም በልጦባቸው ለእግዚአብሔር ያላቸውን ልብ በማየታቸው ይናገሩ የነበሩት ነገር በጣም ያስገርም ነበርና ስለዚህ እውነት ነው የወላይታ ህዝብ ለጌታ እንደውም በመሳሌ ነው የተናገሩት እንዲ ሰውዬና ምንድነው ያሉት በቃ እኔ አሁን ለአፍሪካ ኢትዮጵያ አዎ ኢትዮጵያን ብዬ ነበር አሁን ግን ወላይታ ለኢትዮጵያ እንደንጀራ ተሆናለች ሚቆረስ ሚበላ አብና በሚገርም ሁኔታ ሲናገሩ ነበርና ይሄ ትልቅ ነገር ነው። በቃ ያላየ ነው ብዙ በእያንዳንዱ ቦታ የእግዚአብሔር ሥራ አለ ማለት ነው። ገና ሆነም የማዳኑን ሥራ የእግዚአብሔርን ሥራ በሴቶች እግዚአብሔር ሊናገር የሚፈልገውን ትውልድን ማዳን የሚፈልገውን መንገድ እያየንበት ነውና ይሄ ትልቅ ስልጣና ነው። እንደ ደቀ መዝሙር አድራጊነትም እንዲሁም ደግሞ እንደ ሴቶች የተለያየ ሐሳብ ቢኖርም ነገር ግንኛም ቀጥሉበት
አሁንም አሰልጥኑ ቤተክርስቲያን ሴቶችን አሁንም ተፈልጋለች የጸሎት የተለያየው ነገር ውስጥ መግባት የሚፈልጉ ሴቶች አሁንም ይበርቱ ነው ማለት የምፈልገው እውነት ነውና የመሪዎቹ አዳዲስ ትምርት ለመቅሰም የነበራቸውን ጉጉት እነዚህ ሁለቱ ካናዳውያን ጥንዶች አቅሰዋል እንደገና ሴቶቹ የነበራቸው ያምልኮ መንፈስ እንደ ድፍት ብለው በጌታ ፊት እንደሚያለቅሱ እና ትልቅ ነገር ነው ወላይታ የበረከት ምድር ነው አሁንም እግዚአብሔር ይባርካችሁ ከህይወት ቲቪም ጋር አብረን እንንስራ በርቱልን ነው ማለት በርቱልን ውድ ተመልካቾቻችን ፕሮግራሞቻችን እንደቀጠሉ ናቸው ሐሳብ የተለያየ ሐሳብ ያነሳን እንገኛለን እስቲ እንግዲህ አሁን የ2017 ዓመተ ምህረት የማስተዋወሻ ጉዳይ ወይም ደግሞ ያጀንዳን ጉዳይ አንስተን ደግሞ እንምንወያይ ይሆናል ማለት ነው እንግዲህ የተለያየ አጥቢያዎች ወይም ቤተክርስቲያናት አጀንዳ እንዲሰራላችሁ ይጠይቃሉ እንግዲህ ከተጠየቀ በኋላ ደግሞ አሁን ታትሞ በብዙ ታትሞ ወጥቷል ግን እየተወሰደ አይደለምና እስቲ ይሄን ምን ተላለሽ ምን አው በጣም እንግዳ የሆነብን ነገር ይሄ ነው ጸጌ ምንድነው የእለት ማስተዋወሻ ወይም አጀንዳ አዲስ አመት በመጣ ቁጥር የኢትዮጵያ ቃለዮት ቤተክርስቲያን ኮሙኒኬሽንና ስነ ጽሁፍ መምሪያችን ያሳትማል አሁን ደግሞ የኢትዮጵያ ቃለዮት ቤተክርስቲያን የራሷን ማተሚያ ቤት አደረሽታለች በብዙ መልኩ እየሰፋች ነው ጥሩ አበረታች ነገር አለና ሚገርምሽ ከዚህ በፊት የእለት አጀንዳ የእለት ማስተዋወሻ ወይም አጀንዳ ዘገየ የሚላ ቤቱ ተነበረ እንደምንም ደሞ ተብሎ ተጠጋግቶ እንደው መስከረም ውስጥም ሲደርስ ቁጥሩ አነሰ የሚላ ቤቱ ተነበረ ሰው የቃሌዮት አጀንዳን ገስቶ ለሚያዝ የኪስና የእጅ አጀንዳ በጣም ጉጉት ነበራቸው አባሎቻችን በተሻለ ጥራት እንኳን የሚሰሩ ሌሎች ማቀራቢያቸው ይያሉ ለቤተክርስቲያናቸው ባላቸው ፍቅር ወልድ ያለው ህይወት አለው ሚለውን እቺን የተከፈተሽ መጽሐፍ ያረፈበትን ሎጎ ያረፈበትን አጀንዳ ለማግኘት በጣም የሚሻማ ህዝብ ነበር ቤተክርስቲያኑን የሚወድ ህዝብ ነው አባላችን እናውቃለን ዘንድሮ ሚገርምሽ በራሳችን ማተሚያ ቤት በበቂ ቁጥር አሳትመን በተሻለ ጊዜ በፈጠነ ጊዜ ወደ ነሐሴ 15 አካባቢ ገበያ ላይ ያወጣን አጀንዳው አሁን በጊዜ አይደርስም የሚለውና ቤቱታ ለማሸነፍ ሞክረናል ጥራት የለውም ገና ሲከፈት ቆይቆረሳል ኳሊቲው የወረደ ነው ጥራቱ የሚለውንም ለማሸነፍ ሰራ ይሄው ከናሴ 15 ጀምሮ በሚዲያ እየተናገርን ነው ማስታወቂያ እየተናገርን ነው ዜና እየሰራን ነው አሁን በወቅታዊ ጉዳያችን ላይ እየተወያየን ነው ኮሙኒኬሽን እና ስነ ጽሁፍ መምሪያ በአስቸኳይ በተሻለ ጥራት በተገቢው ጊዜ አጀንዳውን አደረሰ እርማችንን ዘንድሮ ያለብንን ድካም ሁሉ ተፍጨርጭረን አባሎቻችንን እናረካለን ፍላጎታቸውን ዲማንዳቸውን ሰፕላይ እናረጋለን አቅርቦቱን እንደምንም እናደርሳለን ብለን ሰራን እግዚአብሔር ረዳን አሁን ማን ይግዛን ቁጭ አለ ስቶር ይሄው ስቶክ ይዘን ቁጭ ብለናል በብዙ ቁጥር መምሪያችንም ማተሚያ ቤቱም ዛታች ያለው ከመምሪያችን ጋር በመምሪያችን ስር ያለው ማተሚያ ቤት ጠቅላላ ከፍተኛ ወጪ ወጥቶበት የተሰራ አጀንዳ 12 ሚሊዮን ህዝብ ይያለ ገዢ አጥቶ ቁጭ ብሏል ይሄ ደግሞ ለኛ እንቆቅልሽ ነው እንቆቅልሽ ነውና ባካቹ አሁንም ቢሆን አለ በበቂ ስቶክ አለን እንደ አጥቢያዎች ብትሆኑ ለዩ ህብረቶች ህብረቶች ቀጠናዎች በግልም ደረጃ የኪስም የእጅም አለ ግን ገስታችሁ እንድትጠቀሙ ነው አደራ ምንለው ሌላ ምን እንላለን እነት ነው ይሄ ኪሳራ ከባድ ኪሳራም ነው እንደ ቤተክርስቲያንም ከባድ ኪሳራ ይኖርዋልና እንግዲህ አጥቢያዎችም ከታችም ከላይም ያሉት ይሄንን በማየት እንግዲህ ከነሱ ምንም ይደበቅ ነገር ስለማይኖር በዚህ ጉዳይ ላይ ያወራን ነውና እንግዲህ ታትሞ ከተቀመጡ መግዛት ደግሞ የነሱ ድርሻ ይሆናል ማለት ነው ስለዚህ ምናልባት አንድ ስልኮች ምንም ማስቀመጥ ካለብን ኮሙኒኬሽን ምናልባት እስቲ ከነሱ አንጻርም ኮሙኒኬት ማድረግ እንችላለን ስልኮቻችን በዜና ላይ ይሄዳሉ እንደገና የኮሙኒኬሽን ስነ ጽሁፍ መምሪያችን አጀንዳ ማስልከ ናድራሻ በየአመቱ በሚታተመው በየቤቱ በ2015 16 ከዛም በፊት በታተሙት የግል አጀንዳ ማስተዋወሻዎች ላይ እዛው አጀንዳ ላይ በቤት አለ ብዙዎቻችን በቴሌቪዥንም የመምሪያችንንና እዚህ ምን ሰራውን ሰራተኞች ቁጥር የቀጠና ኃላፊዎችም ያውቃሉ ስለዚህ በአካውንታችን ገቢ ብታደርጉ እኛ ደግሞ ለመላክ ሳትመጡም
مسكب ميوت وبتلاقي يو يوأناو صف بيت سرعتين يوتش كفلوتش نام مريا وش بكل لملاك زجي جونن بكل وقت أجا ديتنا سنية يازن واجل جلوتهم يقتلو يا تي في ويا ساس سبنال يا جندا وتمت يا ساس سبنال يكون رفتو قد يا ساس سبنال ما افتيه ويا اللو إني وقانا ونا أباك كاتشو بلنهم قديت الرياتشن منا كربو تكلم نشمي يتوب ياك على تبي تكريستيان يا ميشنس ممبريا يونجيل سرجة كفل نقدي بدي سامن توست بزي وروس يا كنا ونا ونجار على وندم بلاي مالتنا ونا يا من عندنا برستيتن شاسبست أنني مدام وجمر على إيش ترون قدي أنتين دوم بس فراوس اللي تجنيش كني تشعل من ناجر تشي على شن قدي وندم بلاي سوقامو بيتوب ياك على تبي تكريستيان ميشنس ممبريا يا وانجيل سرجت كفل استوابارينو بيا جيزي وانجدي بتلاي وده مسراك بأوروميا وست سفي وانجيل سرجت يادرقالو انا وده سفراو تاقوزش نبار اندو مانشي انا يتتأمكو سوش نبارو يا مريوش سلطانا نبار استي سلزا انشي راسش مابراري بسجي نيشال كواندن بلاي غارا عبر القوزو عدرقال نبار انا وده عداما مالتنو زي نبرو نجار الجكبت عم تقولوا نبر نقدي هي واحد أمكاتي وصلوا سلسعة مست تتأمك عن نبرو ميجر موجن صار اللهم بتأم هزانات الجوج لو انجيلي الله شو لب جيت يسوس ندقل لعدين عدل جو تقبلوا نلقنا لي تأمك وصلوا جيت يسوس ثامي علش تبلونا بتأيقوت نا ما من ميلو يا انجيل نجار جبت واتشوا وعند ميسكفل أوكو بزورك أتمنى قد متو እንግዲህ የዛን ቀን የጸጥታ ችግር ነበርና ሚገርመው እሱ ነው በዛ ውስጥ ግን ታግሰው ነገሮች እስከሚፈቱ ጠብቀው እንግዲህ መጥቶ ለመጠመቅ ያለ ልብ በጣም የሚያስገርም ልብ ነውና 65 እንግዲህ ወጣቶችና ህፃናቶች ተጠምቀዋል በዛ የነበረው ነገር ይሄ ነው በጣም ልባቸው ያስደስተ ነበር በቃ የጌታ ልብ የጌታ ኢየሱስን ይሄ አዲስ ገና እሱን ስታውቀው ጌታ ኢየሱስን ተቀበለ ያለው ስሜት እነሱ ውስጥ ወደ ኋላ ራስህን ያያየ ያላቸው ልብ ስትመለከት ለካ ወንጌል የማያረጅ እና ልጅነትህን የምታስተውስበት ጌታ ኢየሱስን እንዴት ተቀበልኩ ብለ የምታስብበት ስሜት ነበርውና እዛ ቆመን እየቀረጽን ያያየን በጣም የተደሰተን ነበርና አዎ በጣም ደስም ይል እንግዲህ ከባር ነው አሁን ባለው ሲቹዌሽንና ግን ያን አቋርጠው መተው ለጥምቀት ነው የመጡት የሚገርመው እሱ ነው መጥተው ተጠምቀው መጽሐፍ ቅዱስ እንዲያነቡ ተሰጣቸው እና ያንን መጽሐፍ ቅዱስ ይዘው እንዳይመሽባቸው ተብሎ ቶሎ በግዜ ሄደውና እንደውም ከዚህ በፊት ወንድም በላይ ሲናገርም ከሰማውት አንጻር በዚህ ምክንያት በጸጥታ ምክንያት የሞቱ ሰዎች አሉ እንግዲህ ለመጠመቅ እየመጡ ማለት ነውና ይሄንንም ግን ወንድም በላይ የሚያደርገው ዋጋ እየከፈለ ነው ማለት ነው ምክንያቱም ከባድ ነው ኦሮሚያ ገና ወንጌል አልደረሰበትም ሲል ሲናገርም ሰምቻለሁ በብዙ ልናገለግለው ይገባል ብዙ ጊዜያችንን ልንሰጥ ይገባል ደቡብ ላይ የገባ ወንጌል ገና እዚህ አልገባም ብሎ ነው የሚያምነውና ይሄ ትልቅ ነገር ነበር ስልጣና ጊዜ ነበር መጥቶ ትውልድን ደግሞ ለማስቀጠል እንደ ቤተክርስቲያን እንዳመራርም የተለያየን ነገር ስልጣና እየሰጡ እንግዲህ የጌታ ኢየሱስን ሐሳብና ፈቃድ ለማሟላት መሞከር ቀላል ነገር አይደለም ሽምዬ ትልቅ ነገር ነው እንግዲህ የመሪዎች ስልጣና ነበር ኦሮሚኛ መጽሐፍ ቅዱስ ታድሏል አውዱን የተበቀ የወንጌል ስርጭት ነው የሚደረገው እንግዲህ ወንድም በላይ ሱጋሞ በኢትዮጵያ ቃለ ሕይወት ቤተክርስቲያን ሽንስ መምሪያ የወንጌል ስርጭት ክፍል አስተባባሪ ነው በዚህ ዙሪያ የሰጠው አጭር አስተያየት አለች እሷን ተከታትለን እንመለስ በኢትዮጵያ ቃለ ሕይወት ቤተክርስቲያን በሚሽን መምሪያ የወንጌል ስርጭት ክፍል አስተባባሪ ነኝ አሁን በአምሳው ረዚህ ይቀርብኩት ባሳለፈው ሳምንት ማለትም ከመስከረም 30 እስከ ጥቅምት 3 ድረስ በመስራቅ ኦሮሚያ ዞን በአዳማ ከተማ በተለይም ከቦሰት ወረዳ ከወርጅባቱና ከኦሶሌ 65 ሰዎች ከውራት በፊት በክርስቶስ ኢየሱስ ያመኑ የደነት ትምርት ተምራው ጫርሳው በተለምዶ በአከባቢ ምን ተጠቀመው አዋሽ ወንዝ ነበር ለጥምቀት አገልግሎት በተለይ ግን በአሁን ሰዓት አሁን ብቻ ሳይሆን አመታት ተቆጥሯል ከፍተኛ የጸጥታ ችግር ስለነበረብን
متى ما كم يقبضوا جزات بزورات كلفوا بولا تللك مكينة وتشن كوناترن 50 كيلومتر تجوزن عدامة كتما بعدامة بوليك على تبتكستان كسلسة مست سوت بلاي بتلاقي إدمينا صوتها يتكفلوا سوتشن إخباراتن يهات إنكت سرات فسموال يا بتشا عدلهم ليان دان دشوت تتكلم كيوش إخباراتن ملو رومينيا مسافة كدرس ليان دان دشوا لتتكلم كيوشنا ندوم لغلق غلاشون غلوان بنو سوكف عدلنال بتلايم لزيا كمان لبوستنا لفانتال هلم ندملو تبقى صاروا تأسفل قال زاكا عقلوتن لما سالت بس هو جامنالو يدينالو لما استمر ترى الدرجال جن بزالك لما انكسرك استنش تلك شجراله بتلايم بزا بموتنا بهيوت مكاكلة بنفسات شو ثراردو ينيا عقلقي وتشاتين مشين روتشاتين وانجل سبكو سوتش كان بكان باندم بهيلاي موتالو بتلايم بتور موت بتورنا تي موتالو بزوجو سامنو ورجالنا منو مهدوت كجانا لما ناتك راساتشون ستو يتسوو سوست أغلقاو تشاتين تساوي توبنال بزي ببوسا زرالاي كزي قدم بزي بطورنا تومي كنات سوست أغلقاو تشاتين تساوي توال راساتشو تساوي تو بزوجين كزالا مور لما ناتك لما ناتك يمسرو سرانو بمنش دوا هلو يدقفناتشو يابرتاتناتشو زاريب تشاد اللم ها بلاي أمت يسكوترا أغلوت مسكنو أهون ودي أربا بلاي هونو أتكلم على بوسات لاي بيتكستانة تعلو سلزي بالفه سامن كنا برا كستة عنده كسل سامس بلاي سوتشين كزوج ثنات كاو وانجيل سبكو لجزاير مانجس مابكاتنا كبل لجزايري هون سكتل دمو كزورياو سبا بيتكستان مريوش بنيا بيتكستان يا قال جايوش مرتجع تدر قوالش وما قالوش مرتجع أدرس ثمرة أوتشين سبسيبن كتم كت بوهالا لتكتاتاي هولت كنات ب بيتكستان مرينة زوريا أمرا لاي بتلاقي توبيكوش سلطان ساتنال عبرت ساتناچو سلانيلاچو دعنا ملكام نترو مرتاو بمكترو سوستمت لبدريتو بركاتين ديهونو سلطان ساتناچو سلطاناو بسلام تتناقوال سلازي بالفو سامنت كابزو بطيقتو يتكناونو وقتاوي يزي كيفل ريبورت يعني مسلال يمج الرشو حساباتشن يميهونو يسرائيل امباسي بهيلتون هوتيل يزغاجو عندنا عمد يشبر تقعد متاسبيا برنامج نبرة إيه نقدر قندي تايهو عندني زلاي تجابزو تجينتو على يو تي في عند يو تي في هيلتون هوتيل دنال أمبassador دروش نبرو يزبطه كايوش مكربي تابالات نبرو تلل الجازيت أنيوش نبرو تواك إجلا سبوش نبرو ككلهم أمنتو تجتو تو يعيمانو تماريوش نبرو زججتون يا زججو بإثيوبيا يا إسرائيل إمباسينو أنا راساتشو يا إمباسي وإمباسادر نبرو من دنو أكتوبر 7 تبلو إيه مسكرم هايزت إنجنا سلاسا اندي ومسكتكم تاندم تشاقرو حماس كآمت بفيت إنجان بزينا كفلاتشن شفاني ستانا وقود داينو كآمت بفيت بموزيكا فيستيوال لا ينبرو بغازا دنبرك كبابي بموزيكا فيستيوال لا ينبرو سراويلاوي اللاي دينغت يروكيت تتكات فتصمو كأندشي خولت متو بلاي إزاو سيموتو ليلوج كولم متو عربا بلاي تاقيتو يتوصدو بيت أساس زاين تأيين تنونا السو يشبر تكات عامت مولتو تمتاسا بيانو قدي الزالاي يتلايو أجاج جرزقابي فيلموش تايتوال كتكاتو يترفو إسرائيلاويان انديت اندي ترفو بتكاتو يدرسو يقودات متان يبيت سبابا لو تشاتشو يتقدلوا باتشو نتاقتو يتوصلوا باتشو سكزاري مقنانيات يالتشالو سووش يالاتشو ساكاك انها زنيتا ليلوش بركاتا نقروش تايتو على الزاقا يتليا يو سووش منك قرادر قوان اسرائيل راسواني مكلاكل قديتا مبتم مالات دمز اتشنن الناس سمالين عبراتشون قومو يمي لاينت ترين برنا باين باسيوك الربو قديت اقي الزاقا كسلمنا كإثيوبيا أرثوذكس بيت كريستيان ميت جابزو سوتش نبرو بونجيلا ويانا ما ينوش بكل يإثيوبيا ونجيلا ويانا ما ينوش عوني أبيات كريستيانة تبرت ويوك توان ناس عافي باسترز أدق وابدو انجدي بزا شبر تكاتيو تاتشوني أتو إسرائيل ويانا بمسب يتزجاجو شاما لك سوال كزيان انجدي إسرائيل بيراي مزمور تزمرو
ከእስራኤል ጋር እንቆማለን ለእስራኤል እንጸልያለን ለሰላም አብረን ድምጻችንን እናሰማለን የሚል አቋም ተይዞ ነው እንግዲህ መርሃ ግብሩ የተቋጨው ይሄን ይመስላል የሂልተን ሆቴሉ ቆይታ ለዚህ ምድር መፍትሄዋ ለዚህ ምድርም ደግሞ ዋናው መፍትሄ የሚሆነው ጌታ ኢየሱስን በማወቅ ውስጥ ያለ ሰላምን ማግኘት ነው ይሄንን ነው ልንላቸው ምን ይችላል እስቲ መዝጊያውን እንግዲህ ሆነ ነገር በላሽም እሺ እንግዲህ በመዝጊያው ላይ በርካታ ርዕሰ ጉዳዮችን አንስተናል አብዛኞቹ የቤተ ክርስቲያናችን ርዕሰ ጉዳዮች ናቸው በክብር የሸኘናቸውን ሸኝተናል ነገም ከመካከላችን የሚወሰዱ አሉ ዘመናችንን ተጠቅመንበት እንድንሄድ የአባቶች ሕይወት ምሳሌ ሆነናል የቴሌቪዥኑን ነገር አደራ እንላለን ከአየር ላይ እንዳንወርድ እንዳንታጣ እንደገና የኩሪፍቱን ነገር አደራ እንላለን ስንከለሰው የአጀንዳችንን ነገር የአጀንዳው ሽያጭ መምሪያው የአመት ገቢውን የሚዘጋበት ነውና ይሄ ወርቃማ ጊዜ ካለፈ ትልቅ ውድቀት ነው የሚሆነው አደራ እንላለን ሁልጊዜ ለሰላም ለፍትህ ድምጻችንን እናሰማ ህይወት ቲቪ ሁልጊዜ አብሯችኋል እግዚአብሔር ፈቅዶ ባየር ላይ እስከቆየ ድረስ ደሞ ህዝባችን እግዚአብሔርን ድምጽ ይሰማል ህዝባችን ለቤተክርስቲያን ጥሪ ይታዘዛል በሚገርም ሁኔታ ምላሽ እንደሚሰጥ እናምናለን ህይወት ቲቪ ለፍሬያማ ህይወት ይሰራል ብዬ ነው የማበቀ ውድ ተመልካቾቻችን እንግዲህ እስካሁን ድረስ አብረናችሁ የነበርነው እኔ ጽጌሬዳ ለሙ እንዲሁም ባልደረባዬ ሽመልስ ኃይሌ አብረናችሁ ነበርን አብራችሁን ስለነበራችሁ እጅግ አድርገን አመሰግናችሁ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ